እስቲ አንድ ነገር እናንሳ። አመራር ላይ በተለያዩ ስፖርቶች በሌላም ሙያ የሚመጡ ሰዎች ለዘርፉ ቅርብ ከሆኑ በነገሮች ሊካፈሉ ይችላሉ። ቢያንስ የሚመጣ ሐሳብን ጊዜ ሰጥቶ እንዴት ነው የሚለውን ነገር እንዲመረመር ያደርጋሉ። ለምሳሌ ይሄ የብሔራዊ ቡድኑ ለብሔራዊ ቡድኑ አስመልክቶ ለፌዴሬሽኑ የገባው የ13 ገጽ ደብዳቤ ላይ አልታየም። ያናገረህም የለም። ያመራር ላይ ያሉ ሰዎች እንዴት ናቸው? ሁሉም ቦታ ላይ ለምሳሌ የቴክኒክ ክፍል በራሱ ክፍል የቴክኒክ ኮሚቴ ሰብሳቢ ያለው፣ የውድድርና ስነ ስርዓቱም እንደዚሁ ከላይ በስራ አስፈጻሚ ይሄንን የሚመራ አካል አለ። የህክምና ክፍሉም እንደዛው። የቴክኒክ ክፍሉ ስልጠናን እንዲሁም ደግሞ በብሔራዊ ቡድኑ የሚነሱ ክፍተቶች ላይ እንደዚሁ አስተያየት ሲሰጥ ያንን ተመልክቶ መመልከት አለበት። ያንን የተመለከተ የለም? እንዴት ነው ክፍተቱ? በዚህ በኩል ያለው ክፍተት እንዴት ነው? ና እንግዲህ አመራሩ ምንድነው ወደ ንዑስ ኮሚቴ ነው የሚልከው። ለምሳሌ አልቢትር ጉዳይ ከመጣ ወደ አልቢትር ነው የሚልከው። የቴክኒክ ጉዳይ ከሆነ ከቴክኒክ ነው። ያው ቴክኒክ ላይ ከስራ አስኪያጅ ኮሚቴ የሚገባ አለ። እንግዲህ አልኩሽ፣ እንግዲህ ከቴክኒክ ኮሚቴ የሚመጣውን ነገር ልገምት። አንደኛ ነገር አሰልጣኞቹ መቀበል ስላልፈለጉ ወደ አመራሩ የሚልኩት ነገር ጥሩ አይደለም ብዬ ገምታለሁ። ምክንያቱም እነሱ መጀመሪያ ወደዚህ ነገር ለመለወጥም አልመጡ፣ በነበረው ነው እንቀጥል ያሉት። ቅድም ብዬሻለሁ፣ ከአዲስ አበባ አሰልጣኞች ማህበር ጋር ስንነጋገርም ይሄ ነገር ነው የተፈጠረው። እኛ እንደውም ባለፈው አሰልጣኝ ንጉሴ ሲናገር ሰምቼዋለሁ። እንደውም አቶ ገነነ መጥተው ከውይይቱ በኋላ እኛ እንደውም በዓለም እግር ኳስ ላይ እንደዚህ ያለውን ነገር መኖሩን አላወቅም ብለው ተጸጽተው እንደሄዱ ነው። እኛ እንደዚህ ያለ ነው እንግዲህ አቶ ንጉሴ ምናልባት ወይ አልነበሩም ወይ አልሰሙም ወይ ደግሞ እኛ ያለውን ነገር አላዳመጡም ማለት ነው። እንግዲህ እኛ የዓለም እግር ኳስ እኮ አልጠቀማችሁም ነው ያልናቸው ለእነሱ። ያለመጥቀሙን እኮ አሳይተናቸዋል። እንዲሁም ስለ ፕሮጀክት ሁሉ ብዙ አንስተን ነግረናቸዋል። አሁን ቅድም ብዬሻለሁ፣ ታዳጊ ፕሮጀክት 347 ጣቢያ ነበረ እና በብዙ መንገድ ተሰርቶ ለውጥ አልመጣም። በዛ መንገድ ማለት ነው ተሰርቷል። ቅድም ያልኩሽን ነገር ተነስቷል። ችግሮች ምናምን ነገር አሉ፣ ግን ከጎን ደግሞ በኩል ያለን ነገር ነግረናቸዋል። ለምሳሌ እንደ ሼህ መሐመድ አላሙዲና ኗታ አቡነት ፕሮጀክት ተዘርግቶ ፕሮጀክት ተቀርጾ ተሰጥቷቸው እነ ኢንስትራክተር መንግስቱ እነ ኢንስትራክተር ካሳው እነ ስዩም አሉበት፣ ትልልቅ አሰልጣኞች አሉበት ቀርጾ ሰጥቷቸው 89 ላይ ፕሮጀክት ተጀምሮ ነበር። እንግዲህ ያ የኢትዮጵያ እግር ኳስ ፌዴሬሽን ከዘረጋው ፕሮጀክት ችግር አለው ብለናል። አረ እንዴ እነኚህ በትክክለኛ እድሜያቸው አጥኑና አምጡ ነው አሉት። እነኛ ሰዎች ባለሀብቶቹ ምንድን ነው የሚያደርጉት? ገንዘብ ነው የሚሰጡ፣ ለውጥ ይመጣል ስላሉ። ስለዚህ እነኚህ በሀገሪቱ ትልቅ ባለሙያዎች ናቸው። ፕሮጀክቱን አጥንተው ሰጡ፣ እድሜ ወሰኑ፣ በእድሜ ልጆቹን አሰለጠኑ። ግን ምንም የለም። ልክ እንደዚህኛው ፕሮጀክት ወደቀ። አሁን እሺ፣ የገንዘብ ችግር ነው፣ የአሰልጣኝ ችግር ነው፣ የምን ችግር ነው ብትይ፣ ምንም ሁሉ ነገር ተሟልቷል እኮ አይደል እንዴ። ባለሀብቶቹ ብዙ ገንዘብ ነው ያፈሰሱት። ልጆቹ የሚመገቡት የሚያገኙት ትርፍ ከነኝ ይሻላል። በእርግጥ ግን ሁለቱም በአንድ አይነት መንገድ ነው የወደቀው። ችግሩ ከታች ለመስራት ነው። ስልጠናው ልጆቹ ጋር ያለውን ነገር ሊያሳድግላቸው አልቻለም። እየሰጧቸው ያለው ነገር ምንድን ነው? የሌላቸውን ነገር ነው። ባለን ነገር ገብተን በሌለን ነገር እንትናደርግ። ስለዚህ እነኛ አሰልጣኞች አሁን ይህ ነገር መቀበል አልፈለጉም። ስለዚህ አሁን የኢትዮጵያ እግር ኳስ ፌዴሬሽን ደብዳቤ በማስገባት ሰዓት ወደ ቴክኒክ ኮሚቴ ነው የሚሄደው። ቴክኒክ ኮሚቴው ደግሞ ምንድን ነው የሚያደርገው? አንቀበልም ነው የሚለው። አንቀበልም ማለታቸውን አላውቅም፣ እንደሚሉ ግን አውቃለሁ። ምክንያቱም ከብዙ አሰልጣኝ ጋር ተነጋግሬያለሁ። ቅድም እንዳልኩሽ ከአሰልጣኞች ማህበር ጋር እንግዲህ ተነጋግረን፣ ያ ሁሉ አሰልጣኝ ባለበት ነው የተነጋገርነው። እኔ እንደውም በጣም የሚገርመኝ ምንድን ነው በድምጽ በልጠውናል። እነሱ ወደ 98 ምናምን ናቸው፣ እኛ 2 ነን። እኛም በድምጽ የሚበልጡ ሜዳ ላይ ግን ተበልጠዋል እነሱ። እኛ ሜዳ ላይ እንዲበልጡ የሚያስችላቸውን ነገር ነው የሰጠናቸው። የምትሄዱበት መንገድ አችሉም እኮ አይደለም። እነሱ ስልጠናው ነው ያልቻለው። አሁን አንድ ነገር ልንገርሽ፣ እዚህ ጋር አሁን ይሄ በር አለ፣ ቁልፍ አለ፣ የሚከፍት ሰው አለ፣ የሚያስከፍት ሰው አለ። የሚያስከፍተውን እንደ ፌዴሬሽን እንውሰደው፣ የሚከፍተውን እንደ አሰልጣኝ እንውሰደው። ቀላል ምሳሌ ልስጥሽ። ይሄ ቁልፉ ስልጠና ነው፣ በሩ ደግሞ ተጫዋች ነው። አሁን እንግዲህ መጣ አሰልጣኙ፣ ፌዴሬሽኑ አመጣው፣ ሲከፍት አይከፍትም። ስለዚህ ምንድን ነው መደረግ ያለበት? ቁልፉ መቀየር ነው አይደል? አሁን ፌዴሬሽኑ ምንድን ነው ያደርገው? ይሄን ከፋች አነሳና ሌላ ከፋች አመጣል። ይሄም አልቻለም። አሁንም ሌላ ከፋች አመጣል። ይሄም አልቻለም። 60 አመት ሙሉ ከፋች ስንቀይር ነው የሄድነው። ከውጭ እኮ በጣም በርካታ ከ40 በላይ ፈረንጅ አሰልጣኞች መጥተዋል፣ ግን አንዱም ለውጥ ማምጣት አልቻለም። ከውጭ የፈረንጅ አሰልጣኝ የመጣው እኮ የኛ አሰልጣኝ አልቻለም ተብሎ ነው አይደል? ፈረንጁም የኛም አሰልጣኝ እኮ አንድ አይነት ስልጠና ነው የወሰዱት። ስለዚህ በኢትዮጵያ እግር ኳስ ውስጥ አንድ ሰው ነው ያሰለጠነው። መደረግ ያለበት ምንድን ነው? ሌላ ቁልፍ ነው አይደል እንዴ መምጣት ያለበት?
ሌላ ስልጣና ማለት ነው። አሁን ለበሩ የሚመጥን ቁልፍ የለም አይደለም እንዴ? ለተጫዋቹ የሚመጥን ነገር የለም። ብዙ ጊዜ አሁን ብዙ ጊዜም እንትን ይላል። ማን ነው የተሳሳተው? አሰልጣኙ ነው ስልጣና ነው? አሰልጣኙ ከሆነ እኮ ተቀይሯል። ብዙ ጊዜ አሰልጣኝ ይቀየራል አይደል? ለውጥ የለም አይደል? የተሳሳተው አሰልጣኙ ከሆነ ተቀይሯል አይደል? ስልጣናው ግን አልተቀየረም። ስለዚህ አሁን ይያልኩት ያሉት ምንድነው? ስልጣናው ይቀየር። አሰልጣኝ ተቀይሮ አይተነዋል። ስልጣናው ይቀየር። አሁን ይሄ ተጫዋች ይሄ የመጣው ስልጣና የኛን ተጫዋች ማይለውጥ ከሆነ መቀየር ነው ያለበት። እኔ በእውነት በተለያየ ጊዜ መግለጫ ሰጥቷ ያለው በእውነት ሜዳ ላይ ያለው ነገር ነው መስራት ያለባቸው። የትም ቦታ ሄደው መናገር የለባቸው። እጃቸው ላይ ያለው ነገር ተበላሽቷል። እነሱ ሜዳ ላይ ያለው ነገር ተበላሽቶ ሌላ ቦታ ሄደው ስለ ስራ አስኪያጅ ኮሚቴ ምርጫ፣ ስለ ሌላ ነገር፣ ስለ መብት ምናምን መናገር የለባቸው። መብት የሚባለው መጀመሪያ ሜዳ ላይ ያለው ነገር ማስከበር ነው። በመብታቸው ላይ እኮ እየመጡባቸው ነው። አሁን እኮ የውጭ አሰልጣኝ እየመጣ ነው አይደል? ታስታውሻለሽ? አንድ ነገር ልንገርሽ። መጀመሪያ በረኛ የመጣው ጊዮርጊስ ነው አይደለም? ከዛ አንዱ ቀጠለ አይደል? አሁን ሁሉም ክለብ ከውጭ ነው አይደል በረኛ የሚያመጣ። አሰልጣኝም እንዲህ ይጀምራል። ጊዮርጊስ አመጣ፣ አሁን ቡና አመጣ አይደል? በአራት ወር እንግዲህ ሶስት ፈረንጅ አምጥቷል አንድ፣ ሌላውም ፈረንጅ አሰልጣኝ ያመጣል። እያንዳንዱ አሰልጣኝ ከስራ ይወጣል። ስለዚህ አሰልጣኞች መስራት ያለበት ሜዳ ላይ ያለውን ነገር ነው። ስልጠናውን መርምሩ ነው። እውነት ለእኛ ተጫዋች መነሻ ነው ይሄ ያለው ስልጠና? ቅድም ብዬሻለሁ፣ ለፍጥነት ሰው እየሌለን ዓለም ይከተላል ብለን ለፍጥነት እንሰራለን እንዴ? ዓለም በሚከተለው ነገር ለውጥ ካላመጣን እኮ ለውጥ ወደሚያመጣው ነገር ነው መምጣት ያለብን አይደል እንዴ? ፕሩፍ ተደርጓል አይደል? ተነጋግረናል። ቡና ላይ ፕሩፍ ተደርጓል። እሺ ፕሩፍ አይደረግ፣ እነሱ የያዙት ነገር እኮ ምንም ስላላመጣ ኦኬ ሰጠና ፕሩፍ እናድርገው ማለት አለባቸው አይደል? በያዙት ነገር እኮ ምንም ነገር አላመጡም አይደል እንዴ? ያው አሰልጣኝ አሸናፊ ብሔራዊ ቡድን ገባ ወጣ፣ እከሌ መጣ ብሔራዊ ቡድን ገባ ወጣ፣ ፕሩፍ ተደርጓል ይሄ ነገር። እነሱ በያዙት ነገር ለውጥ ስላላመጡ በዚህ መንገድ መሄድ አለባቸው፣ የእኛን ተጫዋች ስልጠና መነሻ አድርገው ማለት ነው። ስለዚህ ቅንድብ እንዳልኩሽ ማን የተሳሳተው? ስልጠናው ነው አሰልጣኙ? አሰልጣኙ ከተሳሳተ እንትን አድርጓል። እንደውም ከዚህ በፊት አንድ ነገር አንስቼ ነበር። እንደ በረኛ ነው የምንቀይረው ብዙ ጊዜ ልክ እንደ አሰልጣኝ ጎል ሲገባበት በረኛ ነው የምንቀይረው። አብዛኛው አሰልጣኞችም እኮ ለውጤት መጥፋት ምክንያት በግብ ጠባቂው ላይ ያሳርፋሉ። አስቀድሞም የግብ ጠባቂ ችግር አለ ይላሉ። ግብ ጠባቂ ላይ፣ ግብ አስቆጣሪ ላይ ክፍተቶች አሉ ከዝግጅት በፊት ማለት ነው። እነዚህን እንዴት እናደርጋለን የሚለው አሉ። ከዛም በኋላ ደግሞ ከውድድሩም በኋላ ብዙ ጊዜ ግብ ጠባቂዎች ላይ እንደዚሁ ለውጤት መጥፋት እንደ ምክንያትነት ሲነሳ ይስተዋላል። አሁን አንድ የሚነሳው ነገር እንትን ጉዳይ መሰለኝ ከውጭ በረኞች ስለመጡ የእኛም በረኛ ነው። ማን ነው ከውጭ ያመጣው አሰልጣኝ በረኛ? ፌዴሬሽን ያመጣ? ክለብ አላመጣ፣ አሰልጣኙ ነው ያመጣው። የአዳማን በረኛ የውጭ በረኛ አሸናፊ ነው ያመጣው አይደል? ብሔራዊ ቡድን አሁን በረኛ የለኝም ያለው እሱ ነው አይደል? ማን ነው ያመጣው? እነኝን መከላከያ ለምን ከውጭ በረኛ ያመጣ? ሌሎች ለምን ከውጭ በረኛ ያመጡ? በረኛም ቱም ይወርደዋል አይደል? የውጭ ማን ነው በረኛውን ራሱ ያመጣው? መጀመሪያ ይሄን ነው። ሁለተኛ ነገር ደግሞ በረኛ እኮ አሁን ቅድም ያነሳው ሪከርድ አለ። በብዙ ቆን ከዞን ጀምሮ ስንሸነፍ ነበር። በረኛ እኮ ትልልቅ በረኞች ነበሩ እኮ እየቀየር ነው። ቅድም እንዳልኩ የተሳሳቱ ማን ነው? አሰልጣኙ ነው? ስልጠናው ነው? አሰልጣኝ ቀይረናል፣ ስልጠና ግን አልቀየረም። የተሳሳቱ ማን ነው? በረኛው ነው ወይስ በረኛው ድረስ የሚመጣው ኳስ ነው? በእንቅስቃሴ ቅድም ባልኩሽ ነገር እንበለጣለን፣ በፍጥነት ይበልጡናል። እንደውም አንድ ጊዜ ለአፍሪካ ወጣች ዋንጫ አፍሪካ ዋንጫ ዓለም ዋንጫ መጣሪያ ናይጄሪያ እዚህ መጥቶ ነበር፣ ሁለት ለአንድ አሸንፎ አይን ዓለም ኃይሌ ነው የጠለፈው። ታስታውሻለች? አሙኒኬ የሚሉት ከኋላው መጥቶ ነው የቀደሙ፣ አይተሸዋል። ከኋላው መጥቶ ቀድሞት ነው የሄደው። ያን ዓለም ስህተት ነው እንዴ? ያን ዓለም ስህተት እኮ አይደለም። መርጠን የገባንበት ጨዋታ እነሱ በተፈጥሮ ይበልጡናል። እኔ ሰው አይን ዓለም ሲኮን ሁሉ በጣም እንዲያዘም ይሄ እኮ አይን ዓለም ስህተት አለ። ቅድም ነግሬሻለሁ፣ ከናይጄሪያ ጋር ስንጫወት እነ ሪኮ እነ ዘሪ የሚባሉ አጥቂዎች ነበሩ፣ ማምለጥ አልቻሉም እነሱ። አሁን ጠንክር አስናቀ የሚባል ተጫዋች ነበር፣ ሰማንም በጣም ፈጣን በቃ ተገኘ ተብሎ ከጅንካኔ የመጣው ብሔራዊ ቡድን ላይ እሱ ሙሉጌታ እና እሱ ናቸው ከፊት አጥቂ። በቃ የእኛ ተከላካዮች ጠንክር ነው የሚሰጡ። ለምን? በፍጥነት ቶሎ ጎል ጋር ይደርሳል። የጠንክር ፍጥነት የተለካው በሙሉጌታ ላይ ነው፣ በናይጄሪያ ላይ አይደለም። የናይጄሪያ ቀን ጠፋ። የምንተዳደረው ደግሞ በዚህ ነው፣ በሚጣል ኳስ ፍጥነትና ጉልበት ባልኩሽ ነገር። በፍጥነትና ጉልበት እነሱ ይበልጡናል ማለት ነው። እንግዲህ እኛ በምንድን ነው የምንበልጠው? ቴክኒክ አለን። ቴክኒክን በስልጠና የሚያሳድግለት ሰው ካገኘን በእንቅስቃሴ እንበልጣለን። እኔ ለምሳሌ የሚረዳኝ ሰው ካገኘ፣ አሁን እኮ የሚረዳው ሰው ስላላገኘ ነው። የሚረዳኝ ሰው ብቅ ብሎ የሚቀበል ሰው መሰጥ ከሆነ በቅብብል እኛ ቴክኒካሊ ጥሩ ነው፣ ፓስ ማድረግ
ጎበዝ ነን ጭንቅላት አለን በዚህ በኩል ሴቶቹን ብትወስጂ ወንዶቹን ብትወስጂ ማለት ነው እና መቀባበል ከቻለን መብለጥ እንችላለን እንዳያገኙ ማድረግ እንችላለን ብቻ መገኝ ከሆነ ግን የሚወስዱብኝ ከሆነ ግን ቀድም ያልኩሽ ነገር ነው ከሞራል ጀምሮ ጉልበቴን ይበላል በፍጥነትም ይቀድመኛል ማለት ነው ቀድማውን ጠንክር ጠፋ ያልኩሽ አይን ዓለምን ቀድሞ ሄዶ አገባ መጀመሪያ የተመረጠው ነገር ነው እኮ እኛን እንድንበለጥ ያደረገን ስለዚህ እነኚህ ነገሮች ነው መስተካከል ያለባቸውና በረኛው ድረስ ይመጣል ማለት ነው ኳሱ ይመጣብናል እኛ በረኛ ድረስ በእንቅስቃሴ እየበለጡ አሁን አንዱን ደም ልንገርሽ ጋርዲያቱ ያዘ ቡድን ነበር ማን ብዙ ጊዜ ጋርዲያቱ ጥሩ ነው በዚህ መንገድ ምናም ተብሎ ሲወራ ሰማለሁ ካስረው ለጫውታ እኮ ያሸነፈው ስንት ነው አንድ ነው ያሸነፈው እና አሸናፊ ዮርዳኖስ የነበሩበት ነው አንድ ነው እስከ ዓለም ዋንጫ ድረስ ካስረው ለጫውታ አንድ ነው ያሸነፈው ዓለም ዋንጫ ያለፈንበት ነገር ታውቂያለሽ 0-0 ነጥብ ተብሎ ነው እነ ግብጽ ምናምን 4 ነጥብ ያላቸው ነው በዛ ነው ሁለተኛ ነገር ደግሞ አራተኛ ሆነን ነው በሜዳችን አራተኛ ሆነን ነው ለዓለም ዋንጫ ያለፈው በዛ ቡድን ውስጥ የመጀመሪያ ጨዋታ ላይ አዳሙ ነመረው ነበር ግብ ጠባቂ ይገባውና አዳሙ ገብቶ ያው የግብጽ ቀን ለጎል ገባበት አዳሙ ይችላል ብሎ ሳዳት ገባ እደው አፍሪካ ቀን ሳዳት ነው አራላ እንደሸነፈ አልኳችሁ ይበረኛ ስተት ነው አለ በቀጣዩ ጨዋታ በአንጎላ መስሉ ለተሸነፈ ሳዳት አይችልም ተብሎ ለገና አዳሙ መጣ ከዛ ደግሞ ደረጃ ጫውታ ግብጽ ለልባደ ሲያሸንፈን አዳሙና ሳዳት ተባረሩ ከዛ ደያስ መጣ አለማንጫ ላይ ያው 8 ጎል ገባበት ደያስንም አባረረና የበረኛ ትምርት ቤት ክፈቱ አለ ልባርጊ ይሄ ትልቅ ሰው አሰልጣኝ ነው ብለን ያመጣናል እንዴ ችግራችን ሳይነግረን እኮ ነው ሄደው የበረኛ ትምርት ቤት ክፈቱ ብለን እሺ ተባለ እንግዲህ ከዛ በኋላ ደግሞ የበረኞች አሰልጣኝ ተባለና የበረኛ ትምርት ቤት ይባል ነው የበረኛ አሰልጣኝ መጣ ወንም ደግሞ ችግሩ እዛ እንዳለ ነው ማለት አሁን ጋርዲያቶ እንግዲህ መጀመሪያ አዳሙን እንደቀየረው ችግሩ ተፈቷል አይደል? ለምንድን ነው ገና ደግሞ የበረኛ ችግር ምንድነው? ለምንድን ነው የበረኛ ችግር ምንድነው? ቀድም እንዳልኩሽ ነው አሰልጣኝ ሲቀየር የቁልፉን ነገር ማለት። ስለዚህ በእንቅስቃሴ እኛ ጎል ድረስ የሚመጣ እንኳን ማስተካከል ካልቻለ በበረኛ እየቀየረን እንት ማረጋችል እንግዲህ ምን ይመጻፍ ላይ አለ በረኛን አስወጥቶ መጫወት ማለት ነው። ከሜዳ አስወጥቶ መጫወት ማለት ነው። ከሜዳ ሰጥቶ መጫወት ማለት አሁን ለምሳሌ በረኛው ከጎል ይጣ ሲባል ብዙ ጎል ቢገባብን እየገባብን እኮ ነው አይደል እንዴ በረኛ ጎል ውስጥ አቁመን እኮ እየገባብን ነው ከሜዳ ይጣ ሲባል ትርፍ ሆኖ እንዲጫወት ቀድም ባልኩሽ ነገር የመጫወቻ ሜዳ በማጥበብ ማለት ቀድም አንተ ትርፍ ሆዋለን አሁን ደግሞ አንተ ትርፍ ሆዋገኘ ማለት ስለዚህ በእኛ በረኛው ትርፍ ሆኖ በሚጫወትበት ሰዓት ኳስ የመንጠቅን ትራቸው እድላቸው ይመነመነው ባለጋራ ማለት እየተጫወት ባለጋራ ሜዳ ብትገቢም ቢነጥቅሽ እንኳን ብዙ ሰው ስላለ ከዛ መምታት አይችልምስ ቦታው ይጠባዋል ማለት ነው። ሁለተኛ ነገር ደግሞ የመንጠቅጥሉ ይጠባብ ነው። እኔ ትርፍሷለኝ መሰረቴና ምጫወተው በረዳት በመሆኑ እንቅስቃሴው በረዳት ነው። ልጁ ቴክኒክ አለው የማቀበልና የመቀበል ችሎታ አለው። ስለዚህ በማቀበልና በመቀበል ችሎታው ይሄ ራሱ ያው የራሱ ትሬኒንጎች አሉት። ለዚህ ሁሉ የተከረተ ትሬኒንግ አለ። ትሬኒንጉ ተዘጋጅቷል። እንደገና አሰልጣኞቹንም ለማሰልጠን የሚያስችለው ማኑዋሉን በሙሉ አዘጋጅቻለሁ። መቀበልና መተርጎም ነው መተግበር ነው ፕሩፍ ተደርጎ ተረጋግጧል። አሁን ግን ባሁን ባለ መንገድ እንዴት ካልሽ ግን በረኛ በረኛ አስፈለንዶ ማንዴ ተዚለኛ ገዛ የሚባል በረኛ አንጎላ ሄዶ ነበርና ሲለጋ ሲመጣ እዚህ ጋር ሲሰጥ ነጠቁትና ገባ። ከዛ በረፍት ተቀነሰ። ይሄ በኢትዮጵያ አገር ኳስ ታሪክ የመጀመሪያው ነው። በረፍት ትቀየራለን እንጂ ከብሔራዊ ቡድን አትቀነሽ። በቃ ተቀነሰ። አራት ለባዶች ሸንፎ ነው የመጡት። ሲመጡ ሆስተሷ አይዟችሁ ምናም ስትል እኔ እኮ የነሱ አይደለሁም ማለት ነው። ተቀንሷል ከብሔራዊ ቡድን የለበትም ለማለት ነውና ምልሽ ነገር ምንድነው አሁን እኮ ይኸውልሽ በረኛ ተቀይራል እንዴ በረኛው ተቀይሮ ተመሳሳይ በረኛ መቀየሪ ከሆነ ችግሩ እሺ ቆይሽ ኬትና አምጣሉ አይደል እንዴ ምንድነው የሚሆነው ከዚህ በኋላ ትግሩ ኢትዮጵያ ግርኮ እንዴ ሌላ አማራጭ መጠቀም የለባቸው አኛ እኮ በረኛ እናስወጣ ስንል በበረኛ መውጣት ችግሩ ይፈታል አይደል የሜዳ ላይ እንቅስቃሴው ረዳት ስለሚያስፈልገው በረኛ እንዲወጣ ያደርጋል የበረኛ መውጣት ደግሞ ትርፍ ሰው ስለሚያስገኝ እኛ በእንቅስቃሴ እንድንበልጥ ያስፈልጋል። ስለዚህ ወደኛ የሚመጣ የለም። ስፖርት 624 ነው ያደመጣችሁ ያላችሁት። የምንወዳችሁ አድማጮቻችን በስልጠና ዙሪያ ውይይታችን ያደረግ ነው። ጋዜጠኛ ገነነ መኩሪያ ሊብሮ አብሮኛለ። ስፖርት 624 ነው ያደመጣችሁ ያላችሁት። የምንወዳችሁ አድማጮቻችን በስልጠና ዙሪያ እንደዚሁ ውይይታችን ያደረግ ነው። ጋዜጠኛ ገነነ መኩሪያ ሊብሮ አብሮኛለ። በረኛው ግን በየትኛው ሰዓት ነው የሚወጣው? ለምሳሌ ኳስ በራሱ ሜዳ ባለበት ጊዜ ነው በተቃራኒ ሜዳ ሲኖር ነው በየትኛው ሰዓት ነው የሚወጣው? እሱ እንግዲህ እንቅስቃሴው ላይ ሂደቱ የሚወስነው። ግን እንቅስቃሴው ላይ ያለው ሂደት አለ። ለምሳሌ
አሪያው ለምሳሌ ለተለቂት ማጫለሽ አይደል እንዴ? ለቀሽ ወጣሽው ተከማለ። ከዛ በኋላ ደግሞ እሱ ለያ ሰው ያቀብላል። በረኛውም እኮ ይወጣን ይሄዱ። ይሄ እኮ ተሞክሯል። ተሞክሮ ነው ምነግርሽ። 95 አመት ምር ተሞክረን አረጋግጠናል። እንዶን በለጠ ነበር በረኛው እስከ ጎል እስከ ባላጋሮ ጎል ድረስ እየሄደ ነው የሚጫወቱ። ይሄ ራስ የሆነ ትሬኒንግ አለ የተሰጠ። ለዚህም የሆነ ትሬኒንግ ሁሉ ተዘጋጅቷል። አሁን በረኛው ጣስልሽ የሜዳው እንቅስቃሴ ቁጥ ተስተካክሎ ነው ቀድም ያልኩሽ ነገር በረዳት የሚጫወቱ ነገር ሲያድግ በረኛ ይወጣልና ሙሉ ትርፍስ ይሆናል። ስለዚህ ባላጋራ ሜዳ ላይ በሚገባበት ሰዓት ባላጋራ ቀድም ዳልኩሽ የጫወቻ በጣም ይጠባል። በሚጠብበት ሰዓት እነሱ እንኳን ቢያገኙ በግል ስለሆነ መውጣትም አይችሉም። ሁለተኛ ነገር ደግሞ ይሄ እዚህ ጋር ያለው ቡድን በመንጠቅ ሳይሆን በመውጋት ነው የሚተዳደረው። ስለዚህ በትነጥ እንኳን ወቅቱ ያስጥልሻል። እዛ እንግዲህ ይሄ እንግዲህ ሜዳ ላይ የሚሰራው ነገር ነው። በዚህ በቃል የሚነገር ነገር አለ። አሁን በበረኛው መውጣትኛ እንቅስቃሴውን በዚህ መንገድ ነው የምናደርገው። በረኛ በመቀየር ሳይሆን የሜዳ ላይ እንቅስቃሴን በማስተካከል ወደ በረኛ የሚመጣውን ነገር ነው። ቀላል ምሳሌ ልንገርሽ። ትንሽ ከከተማ ወጣ ያለ ቦታ ሰው ይኖራል፣ ከብት ምናምን ይሞታል። ሰውየው በሩ ላይ ማለት ነው ጅቦች ይመጣሉ አይደል? ማታ ለሰውየውም እኮ አደገኛ ነው አይደል? የጅቦቹ መምጣት ለአካባቢው። ስለዚህ ከብቱ እንደሞተ ቀን አንስቶ ጫካ ውስጥ ቢጥሉት ጅቦ ወደዚህ ይመጣል አይመጣም? እዛው ነው ከብቱን እንትን የሚያደርገው ማለት። አሁን እኛ በረኛው ጎሉ ጋር አይደለም እንዴ? የእነሱ አጥቂ እኛ ጎል ጋር አይደለም እንዴ? ይጣልለታል፣ ሸፈን አድርጎ ይመታዋል አይደል እንዴ? ይሄ የእነሱን አጥቂ እኮ ከዚህ ሜዳ ማራቅ የምንችለው በእኛ በረኛ ነው፣ በእኛ በረኛ ነው ማለት ነው። ቅድም እንዳልኩሽ እንደ ሞተው ከብት ማለት ነው። በረኛው በሚወጣበት ሰዓት የእነሱም አጥቂ እኮ ይሄዳል ከዚህ አይደለም እንዴ? የሚሄደው ግን በእንቅስቃሴ ነው። ለምሳሌ ከእኛ ሜዳ አንድ ወዲህ ሲያቀብል ያለ መንጠቅ ሲሄድ፣ ወዲህ ሲያቀብል ያለ መንጠቅ ሲሄድ እየደከመ ራሱ ሜዳ ይገባል አይደል እንዴ? ከዛ እንኳን ቢሰጠው ሮጦ መምጣት አይችልም። ሁለተኛ ነገር ደግሞ ስለሚጠብ ላምልጥ አይችልም። ከዛ ሆኖ ደግሞ መምጣት አይችልም። ደግሞ ማሰብ ያለብሽ እኛ በዚህ ጎል ማግባት እንችላለን፣ ብዙ ሆነን ስለምንሄድ ጎል ማግባት ስለምንችል እኛ ላይ በሚገባው ጎል አይደለም አንቺ ማሰብ ያለብሽ። እኔ አንድ ጎል ለጎል ሊገባብን ይችላል፣ አምስት ካገባ እኮ ነው ይጠቀማለሁ። ሁለተኛ በረኛ ለሌላ ስራ አገልግሎት ያለው። እንደገና ደግሞ አሁን ካልኩሽ የመጨረሻ ደረጃ መድረሱን አንቺም ታውቂያለሽ። ኬት እናምጣ፣ በቃ ቆሟል ነገሩ። ኬትም አያመጡም፣ ሁሌም የኢትዮጵያ ቡድን እንደዚህ እየተሸነፈ ይሄዳል ማለት ነው። ስለዚህ ወደ አማራጩ ነገር፣ ወደ እኛ ነገር፣ በረኛ ወጣ ሲባል ቴክኒካል ነገር ሰርተን ነው ማለት ነው። በእንዲህ አይነት ነገር ይሆናል። ስልጠናዎች ለዚህ ተዘጋጅተዋል። ለዚህ ይህን ለማሰልጠኛ ሁሉ ነገር ተዘጋጅቷል። ከድንጋይ እስከ ውሻ ድረስ ተዘጋጅቷል። ውሾች በዚህ ትሬኒንግ ላይ ይሳተፋሉ። ምክንያቱም እኛ የእኛ ተጫዋች አካሉ ላይ እንዲሰራው ቅድም ብዬሻለሁ፣ አካሉ ላይ ነው ፍጥነት፣ ጉልበት በዚህ ታገል ነው የዓለምን እግር ኳስ መከተል አለብን በሚሉት አሰልጣኞች ማለት ነው። በዚህ ተበልጠናል አይደል እንዴ? አሁን እኮ ሜዳ ላይ ኮንትሮል ሲያደርግ እኮ ይጫወታል አይደል? ስለሌለው በደንብ አሽተው ልጠው ግጠው ነው ያመጧቸው። በልተው ነው የተፈጥሮ ችሎታቸው በልተው ነው ያመጧቸው። ስለዚህ ኮንትሮል ማድረግ እንኳን አይችሉም፣ ማቀበል እንኳን አይችሉም። የእነሱ ችግር ነው እንዴ? ስሩ በተባሉበት ነገር ሰርተው ወድቀዋል። እኔ እኮን በረኛው ነኝ ያስገባች፣ ተከላካዩ ነኝ ያስገባች። ልበለጥ ይችላል አይደል እንዴ? በረኛው ነኝ እኮ ሊገባብኝ ይችላል እንዴ? እኔ በበረኛው ለምንድን እኔ ለምንድን ነው የምጠይቀው? የሚጠየቁ እኮ አሰልጣኝ ነው። እኔ ባጠፋሁት እኮ እኔ መጠየቅ የለብኝ። አሰርተሽኛል፣ በዚህ መንገድ ሂድ ብለሽኛል። አሰርተሽ አሰልጥነሽ ይሄ ነው መንገዱ ብለሽ ከተበለጥኩ እኔ አንቺ ነሽ የምትጠየቀው። እኔ ለምንድን ነው የምጠይቀው? ልበላ ላስበላ ላስነጭሽ ይችላሉ። መጠየቅ የለብኝ። አምነሽ ያስገባሽኝ አንቺ ነሽ፣ ያሰለጠንሽ እንጂ አንቺ ነሽ አይደለም እንዴ? መጠየቅ ያለበት አሰልጣኙ ነው። አሰልጣኙ ግን ምንድን ነው ቅድም አልኩሽ ነገር፣ ይህን ስልጠና ፕሩፍ አድርገው አረጋግጠው ያመጡት አይደለም። ዓለም ስለተቀበለው ተቀበሉት አይደል እንዴ? አንዴ ስልጠናውን አያውቁትም እነሱ። ዓለም እንከተል ያለውን አያውቁትም። ቢያውቁት ኖሮ ኃላፊነት ይወስዱ ነበር። በግምት ያሰለጥናሉ፣ ውጤት ሲጠፋ ተጫዋች ተጠያቂ ያደርጋሉ ማለት ነው። እና እነኛ አይነት ነገሮች አሉ። አሁን እኛ ጋር አሁን ትሬኒንጎቹ አንደኛ እነሱ የሚሰሩት ትሬኒንግ በቃ መዝለል፣ መሮጥ በቃ ፍጥነትና ለጉልበት ለምናምን የሚሆነው በዚህ በሰሩ ስልጠና ለውጥ ማምጣት አልቻሉም። እኛ ጋር ግን ምንድነው ተጫዋቹ መነሻ ያደረገው ነገር ነው። ቅድም እንዳልኩሽ ኮንትሮል ማድረግ እንኳ የማይችል ነው። እኛ ይህን ኮንትሮሉን ፓሱን አጣርቶ እንዲችል ነው የምናደርገው። አሁን ለምሳሌ በውሻ ነው የሚሰለጥነው ቢሻሉ ያኛ ያዘጋጅ ነው በውሻ ነው። መጀመሪያ በቅጠል ነው ያው ቅጠል ስልሽ ጢቢጢብ ቅጠል ማድረግ አሁን እሱ ምንድን ነው ጭንቅላትና እግርን ያገናኛል። ቅጠል የተመረጠው ምንድን ነው ሁሉም ገጠር አካባቢ ያለ የስልጠና ይዘርጋ ቢባል ኳስ አያገኙም። ስለዚህ ቅጠሉ ምንድን ነው የሚያደርገው ጭንቅላትና እግር ነው። ሁለት ሶስት መተሽ ይወድቃል፣ አራት አምስት ከዛ አንድ ሺ ትመቻለሽ። ጭንቅላትና እግር ነው። ብስክሌት ነርቼ ታውቂያለሽ? አዎ። ስትጀምሪ እንዴት ነበር? ተገፍቼ በድጋፍ ምናምን በድጋፍ ምናምን አይደል? ለምንድን ነው
ባላንስን በሚገባ መጠበቅ እስከምችል ነው። ኦኬ። ስለዚህም ባላንስሽን መጠበቅ ያልቻልሽው ለምንድነው? ጭንቅላት ነገር አልተገናኘም። ሲገናኝ ጎበዞሽ አይደል? ቴክኒክ ማለት ነው ጭንቅላትና እግር ማገናኘት ነው። ስለዚህኛ ከቅጠል እንጀምራለን። ከዛ ውሻው ምንድነው የሚያደርገው? ለምሳሌ መሃል በገባ ላይ መሃል በገባ ጨዋታ አላለም። ይሄኛው ተጫዋቹ ሄዶ ለመንጠቅ ፍጥነት የለውም። ቀድምኛ በተፈጥሮ ፈጣን አይደለም ይሻሉ ለመንጠቅ ስለማይችል አሁንኛ ከናይጄሪያ ጋር ፈጥኖ ቢመጣብን ምን እናደርጋለን? አንችልም። አሁን ኩላችን ሊሲመጡ ቶሎ ስንጠልዘው ነው አይደል? ቦታው ይበላሻል። ስለዚህ ሮጦ ሲመጣ ያንን ነገር መመከት የምንችልበት ነገር ያስፈልጋል። ለምሳሌ መሃል ከውጭ ያለው ልጅ ኳሱን እንደያዘ ውሻው ከመሃል ፈጥኖ ሲመጣ ጣጣውን ጨርሶ ማቀበል አለበት አይደል እንዴ? አሁን ውሻው ለምንድን ነው የሚያስፈልገው? ፍጥነቴን እንዳሻሽል ነው። እኔ ኮንትሮል ቶሎ ምናምን አድርጌ እንድሰጥ ነው ማለት ነው። አሁን ውሻው ከናይጄሪያ ተጫዋች ይበልጣል ማለት ነው አይደል? አይበልጥም በፍጥነት። ስለዚህ እኔ በውሻው ከሰራው የናይጄሪያ ተጫዋች በፍጥነት መጥቶ ሊቀማኝ ይችላል? አይችልም አይደል? ስለዚህ ውሻው ለምንድን ነው የሚጠቅመው? የኔን የአእምሮ ፍጥነት ያሳድገዋል። ቅድም ብዬሻለሁ፣ መተዳደሪያችን ቴክኒክ ነው፣ እኛ በማቀበል ነው አይደል? ስለዚህ እኔ ቶሎ ለማቀበል አሁን የኛ ተጫዋች ግን አያሰራኝም፣ ሜዳ ላይ ፈጥኖ አይመጣም። በቅልጥሜን ኮንትሮል አድርጌ እንትን አደርጋለሁ። አሁን ውሻ ለምንድን ነው የሚያስፈልገው? ፈጥኖ ስለሚመጣ ያንን ከሱ ፍጥነት ቀድሜ ማቀበል እንችል ለማድረግ ማለት ነው። ይሄ አንዱ ነው። ሁለተኛ ድንጋይ ደግሞ ለምንድን ነው የሚያስፈልገው? ያው ድንጋይትም ይገኛል። ድንጋይ ምንድን ነው? አኪሬሲ ያስተካክልልናል። ለምሳሌ 20 ሴንቲሜትር ድንጋይ ነው የምንጀምረው። 20 ሴንቲሜትር ከፍታው 14 ሴንቲሜትር ነው። ድንጋዩን ሁሉ ለክተን አረጋግጠናል። ይሄ ድንጋይ ምንድን ነው? ለምሳሌ ሁለት ለሁለት እየተጫወች ከሜዳ ውጭ ማነው ከሰርክል ላይ አንድ አራት ድንጋይ ቢኖር ሁለት ለሁለት እየተጫወትን ድንጋዩን መምታት ነው። በትክክል ድንጋዩን መምታት ካልቻልሽ ወይ ጠርዙን ከመታሽ ወይ ሌላ ቦታ ይረዳል። በትክክል ድንጋዩን መምታት ከቻልሽ አኪዩሪቲ ጎበዝ ነሽ ማለት ነው አይደል እንዴ? ያ ማለት ምንድን ነው? ለጓደኛሽ ሜዳ ላይ በትክክል ማቀበል ትችያለሽ። አሁን ግን ጓደኛችሁ እዚሁ እዛ ነው አይደል ታቀበዩ? ማነው ታዲያ ይሄን ያሰለጠናቸው? ምን ሲሰሩ ነበር አሰልጣኞች? እኛ ደግሞ ምንድን ነው ያደረገው? በዚህ በድንጋይ ልጁ አኪዩሪቲ እንዲያሻሽል አደረግም ማለት ነው። ይሄ ምንድን ነው? የልጁ ጋር ያለውን ቅድም ብዬሻለሁ፣ ያለውን ቴክኒክ በስልጠና የምናወጣው በእንዲህ አይነት መንገድ ነው። እየወጣ በሚሄድበት ሰዓት አኪዩሪቲ ጎበዝ ነው። ውሻው ደግሞ የአእምሮ ፍጥነቱን አሳድጎለታል። ድንጋይ አኪዩሪቲውን አሳድጎለታል። ምንድን ነው ሜዳ ላይ ፈጣን መሆን፣ ቶሎ ማቀበል አይደለም ቴክኒክ አለ። ስለዚህ የት ጋር ነው የሚነጥቁሽ? ቅድም በረኛዋ ቢወጣ ባይወጣ ምናምን የሚለው ነገር በሙሉ እዚህ ጋር ይቀረፋል ማለት ነው። ግን አሁን እኛ ሜዳ ላይ ምን መነጣቅጥ ነው የምታየው? ትሬኒንግ ላይ አንደኛ ነገር የልጁን እውቀት ሊያሳድግ ቅድም ሰርቀዋቸዋል ብቻ ነው። አሰልጣኞቹ ሙሉ ለሙሉ ሰርቀዋቸዋል። ሰርቀዋቸው የዓለምን እግር ኳስ ጫኑባቸው። በዓለም እግር ኳስ ደግሞ መብለጥ አልቻለም፣ ፍጥነትና ጉልበት ስለሆነ መብለጥ አልቻለም። ልጁ በያዘው ነገር ልግባ ሲል አሰልጣኞች አይፈልጉም። ሜዳ ላይ መስራት አለባቸው፣ ሌላ ነገር መነጋገር የለባቸው። ለምንድን ነው ስለ ላይሰንስ የሚነጋገሩት? ደረጃ ስለ መውጣት ለምንድን ነው የሚነጋገሩት? ምን ያደርግላቸዋል? ደረጃ ወጣ አልወጣ ምን ያደርጋል? ኤ ላይሰንስ ያለው ቢ ላይሰንስ ያለው አየናቸው አይደል እንዴ? ሁሉም እኮ አንድ አይነት ናቸው። ሰዎቹ አይደሉም። ሁሉም የያዙ ስልጠና አንድ አይነት ነው አይደል እንዴ? አንድ አይነት በሆነ ስልጠና ላይ ፈረንጁ የያዘው የአበሻውን ማሰልጠኝ የያዘው ስልጠና አንድ አይነት በሆነ እንትን ላይ ምንድን ነው ደረጃ መውጣት የሚያስፈልገው? ማን ነው የተለየ ስልጠና ያለው? ያለው እንዴ? የለውም አይደል እንዴ? የሁሉም ተጫዋች ስልጠና የእኛን ተጫዋች መነሻ ያላደረገም በኢንተርናሽናል ውድድርም ብልጫ እንዲወሰድብን አድርጓል አይደል እንዴ? ምንድን ነው ደረጃ ማውጣት? ሜዳ ላይ ያለውን ነገር እስካላስተካከለ ድረስ የትም ቦታ ሄዶ መነጋገር የለበትም። ይሄ እኮ ለእኛ እንዲህ ለውጥ ባልመጣበት ስልጠና ዓለምን እንከተል እየተባለ እየጠፋን። እሺ ዓለምን እየተከተል እንጥፋ? እኛ ስንት ትውልድ ተበላሸ? እኔ ተጫዋች ከእኔ ከታች ስንት ትውልድ ነው የተበላሸው? ይሄ እኮ እግር ኳስ እኮ የህዝብ ሞራል ነው። የህዝብ እኮ በብሔራዊ ቡድን አሁን ቤትም ክልል ልጅ በቃ አብዛኛው ወጣት ኳስ ሜዳ ላይ ትልቅ እንትን ነው የሚያሳዩ ፍላጎት ነው አይደል እንዴ? ግን ያ ሁሉ በማን እጅ ነው ያለው? በአዲስ አበባ አሰልጣኞች ማህበር፣ በኢትዮጵያ አሰልጣኞች ማህበር ነው። በኢትዮጵያ እግር ኳስ ፌዴሬሽን አለ። የኢትዮጵያ እግር ኳስ ፌዴሬሽን ከበደ ተመረጠ አየለ ተመረጠ ምንም ያደርገው ነገር የለም። አንድ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አሰልጣኝ እኮ ክለብ ሄዶ እንዲስራ ይለዋል እንዴ? አሰልጣኝ ብሔራዊ ቡድን እንዲስራ ይለዋል እንዴ? ለውጤት አምጣልኝ ነው ያለው እንዴ? በዚህም ተከተል። ስለዚህ የኢትዮጵያ እግር ኳስ ችግር አደረጃጀት አይደለም፣ አስተዳደር አይደለም፣ ገንዘብ አይደለም፣ ምንም አይደለም፣ ስልጠና ላይ ነው። ስልጠናው ደግሞ በአሰልጣኞች እጅ ነው ያለው። አማራጭ ተቀምጦላችኋል፣ አማራጩን መቀበል። አይ ካሉ ደግሞ ኃላፊነት ወስዶ መስራት አለበት። ቅድም ያልኩሽ ነገር ነው። በዚህ ስልጠና የውጭ አሰልጣኝ ይመጣል፣ ሁሉም ከስራ ይወጣል ማለት ነው። ቅድም በረኞች ወጡ እንዳልኩሽ፣ ከዛ በኋላ ደግሞ ምንድን ነው? ምክንያቱም ይሄ ስልጠና ዓለም የሚከተለው አይደለም። በዚህ የተሻሉት ፈረንጆች ናቸው አይደል? ፈረንጆች ይመጡባቸው፣ ያን ጊዜ አሰልጣኙም ከስራ ወጥቶ ይቀመጣል ማለት ነው። ይሄ ነው ማህበሩ ማድረግ ያለበት። ማህበሩ የኢትዮጵያ አሰልጣኞች ማህበር፣ የአዲስ አበባ አሰልጣኝ ማህበር፣ የትም ከስልጠና ጋር የተያዘ ማህበር ያላቸው በሙሉ ሜዳ ላይ ያለው ስልጠና ማስተካከል መቻል አለባቸው። ችግሩ የትም ቦታ አይደለም ያለው፣ ችግሩ እነሱ ጋር ነው። ስልጠናው ነው መስተካከል ያለበት።
ብሔራዊ ቡድን ቢሰጥ ማን ያሰለጥናል? ዋናው ነገር ለምንድን ነው መስጠት የፈለጉት? አምኖበት ነው? መጀመሪያ ማመን አለባቸው። ይሄ ያንዳ ደማጃችንም ጥያቄ ስለሆነ ማን ነው እንዲያሰለጥን ታደርገው? መጀመሪያ ይመኑ። በዛ ነገር ያለው ነገር ችግሩ ስልጣና መሆኑን ይመኑ። ከዛ እኛ ያዝነው ነገር እኛ አጫዋች መነሻ መሆኑን ይመኑ። ማረጋገጫ ይሰጣቸዋል፣ ይሰራበት ማለት ነው። ከዛ በኋላ ደግሞ በሚያሰለጥነው ላይ ችግር የለም። ቅድም እንዳልኩሽ አሁን ኮርስ ይሰጣናል። አሁን ቅድም እንደውም ላነሳልሽ ነበር፣ ኮርሱን ራሱ እኮ መመርመር ነው ያለን። ይሄ ኮርስ ተሰጠ አይደለም እንዴ? ሁሉ እጅ ገባ አይደለ እንዴ? በዚህ ስልጠና ለውጥ ማምጣት ከቻለ ኮርሱ መመርመር የለባቸው? ምንድን ነው ኮርሱ እየወሰድን ያለ ነው? ኮርሱን መርምረው የማይጠቅም ቅድም ያልኩሽ ነገር አለው። ለፍጥነት ሰርተሽ በፍጥነት ብትበለጭ ከሆነ ይህም በሌላ መተካት ነው አይደለም እንዴ? ስለዚህ ስልጠና ውስጥ የማያስፈልጉት ነገሮች እናወጣለን። ለቅመን ለምን ይሄ እኛ ለቅመን የምናወጣቸው ነገሮች ባለጋራ የበለጠበት ነው። ቅድም ስቲፈን ኬሽ ሳቅ ያልኩሽ ሲስቅ ምንድን ነው እናገኛቸዋለሁ። በዚህ መንገድ የኛ ምንም ችግር የለም፣ የኛ ደንበኞች ናቸው። የማይጠቅመንን ነገር ነቅለን ማውጣት አለብን አለን። መጀመሪያ ስልጠናው መመርመር አለባቸው። የኢትዮጵያ እግር ኳስ ፌዴሬሽን የሚሰጠውን ኮርስ ማስመርመር አለበት። ለነገሩ የት ያስመርመር? ዓለም ሁሉ እንደዚህ ነው አለ እንዴ? አሁን እኛ ምንድን ነው ያደረግነው? የእኛን ተጫዋች መነሻ አድርገን እንስራ ነው አለ። ትሬኒንግ ሁሉ ተዘጋጅቷል፣ ከዛ መስራት ነው። አሁን ለእኔ ብሔራዊ ቡድን ተሰጥቶ እንዳሰለጥን አለ ምንም ችግር የለም። የኢትዮጵያ እግር ኳስ ላይ ቢታዩ ችግሮች ይስተካከሉ ነው። አደረጃጀት አይደለም አስተዳደር ነው። አደረጃጀት ብዬ ትንሽ ልንገርሽ። አንድ ባንኮች ቡድን ሄጄ ነበር ጥናት ላደርግ። የባንኮች ቡድን ዋናው ቡድን እግር ኳስ ቡድኑ ካምፕ ነው ያለው። አትሌቶቹ በየቤታቸው ነው ያሉት። በሳምንት ሁለቴ ትሬኒንግ ነው የሚበሉት። እነኛ የተሻለ ቦታ ነው የሚበሉት። ደሞዛቸውም ትልቁ 700 ብር ነው፣ እነኛ ጋር 1500 ነበር። በእግር ኳሱ ውጤት አላመጣም። እንዲሁም በጆርዳን ሄዶ 13 ለባዶ ተሸንፎ የመጣው አትሌቲክ ደግሞ በዓለም አቀፍ ውጅዳ ውጤቱ ጥሩ ናለ። ሁለቱም በአንድ አደረጃጀት ስር ናለ አለ እንዴ? እግር ኳሱ አትሌቲክን በአንድ አደረጃ በአንድ ክለብ ስር ነው ያሉት፣ ግን ውጤት የለውም። አሁን አንዳንድ ሰዎች ምን ይላሉ መሰለሽ፣ እግር ኳስና አትሌቲክስ ምን ያገናኘዋል ይላሉ አለ። ደጋግመው ያነሳሉ አለ እንዴ? ያገናኘዋል። እግር ኳስ እኮ በግል ነው፣ ቅድም እንዳልኩሽ አትሌቲክስም በግል ነው፣ እግር ኳስም በግል ነው። ጠልዞ ተሻምተሽ አይደል የምታገኙ በግል ሮጥሽ። እሺ እንደዛ ይሁን። ለምሳሌ ረጅምና ጭር ርቀት አለ፣ 100 ሜትር አለ እንዴ? በአንድ አደረጃጀት ሆነው ውጤታቸው የተለያየ ነው አይደል እንዴ? ተፈጥሮን ነው ማዕከል ያደረገው እንጂ ያደረጃጀት አይደለም። ያደረጃጀቱ እንትን ብዙ ጊዜ ስብሰባ ላይ የሚነሳ አደረጃጀት ይላሉ፣ አስተዳደር ይላሉ። ይሄ ምንም የሚያገናኘው ነገር የለም። ኢትዮጵያ እግር ኳስ ፌዴሬሽን ውስጥ ማንም መጥቶ ቢሰራ መወሰን የሚችል ሰው አሁን የሚያስፈልገው ምንድን ነው? በዚህ መንገድ ይሄዳል። ስለዚህ አማራጭ ሀሳብ አቅርቡ የሚል ሰው ነው የሚያስፈልገው። በኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት መመረጥ ቢመረጥ እኔ ብዬ ማስበው ቢመረጥ በቃ አማራጭ ሀሳብ ተቀብሎ ሊሰራ የሚችል ነው። በዛኛው መንገድ የሚሰራ ከሆነ ግን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኖረው አልኖረው ከበደ መጣ ምንም መጣ በኢትዮጵያ እግር ኳስ ላይ ለውጥ መምጣት አይችልም። በኢትዮጵያ እግር ኳስ ፌዴሬሽን ላይ ማለት እድሉ መሰጠት አለበት። ለምሳሌ አማራጭ ሀሳብ ላሉት ይኸው መስጠት፣ ከዛ ሁለቱ የዚህ ያለው ቡድን እዚህ ያለው ቡድን ተጫውቶ ሰው የሚፈልገውን ነገር ይምረጥ፣ ለእኛ እግር ኳስ ይጠቅማል የሚለውን ነገር ይምረጥ። እኔ እንደውም የዛሬ 8 ዓመት ሁሉ አቅርቤ ነበር፣ ሴካፋ እዚህ የሚዘጋጅ ከሆነ ሁለት ቡድን ማስገባት ያለሽ፣ ስለዚህ አንዱ ቡድን ይስጡልኛ ወይም ደግሞ ሌላ ነገር ይቅርና እኛ ብሔራዊ ቡድን ይምረጥ የራሱ ወሰዱብን እንዳይል፣ ከዛ ምራጩን ደግሞ ለእኛ ይስጡ፣ እኛ የራሳችን እንምረጥ። ከእነሱ ማሊያ አንፈልግም፣ ገንዘብ አንፈልግም፣ ሜዳ ብቻ ይስጡ። እኛ ትሬኒንግ ሰርተን ከዛኛው ቡድን ጋር ይገጥም፣ ከዛ ሰው ይምረጥ የትኛው ይሻላል የሚሉሉ አቅርበን ነበር። በፍጹም ፈቃደኛ ያልሆኑ። ስለዚህ ያው የምንፈልገው ምንድን ነው? በኢትዮጵያ እግር ኳስ ጭፍን አካሄድ መሄድ አይደለም። በቃ ይሄ ነገር በዓለም እግር ኳስ ተንትኖ የሚያሳይ የሚልሽ ቅድም ባልኩት ነገር ነው። ከሌለሽ ለፍጥነት መውጣት ነው ያለብሽ። ምንድነው ፍጥነቱን ባላጋራ ወደማይጠቀምበት መንገድ እሱ እንዳይጠቀም ብታደርጊው ደግሞ የመጫወቻ ሜዳ መባጠብ ቅድም ብለናል አይደል? እነኛ የሚያደርግ ነው። ስለዚህ በኢትዮጵያ እግር ኳስ ላይ ሜዳ ላይ ያለውን ነገር ለውጥ የሚያመጣ ሰው ነው የሚያስፈልግሽ። በሜዳ ላይ ያለውን ነገር በዛ በቃውን ቅድም ብዬሻለሁ። ፍሪዝ አድርጓል እኮ በቃ አጥቂ ኬት እናምጣ ምናም ኬት ሜዳ ላይ እኮ በእንቅስቃሴ መብለጥ ምቺ ከሆነ ሁለቱም ነገር እኮ ችግር አይሆንም ማለት ነው። መብለጥ ስላልቻልች እኮ ነው ቅድም በረኛ ምቀይር እኮ ሰተት ብሎ ስለሚመጣ ነው። እኛ ሜዳ ላይ በእንቅስቃሴ እንዳይመጣ ማድረግ የምችለውን ቅድም ባልኩሽ እንቅስቃሴ ነው። በረዳት ምትጫወት ምን ሊያደርግ ነው የሚመጣው? እኮ ጨዋታው ከዚህ ተነስቶ እዛ ይሆናል ማለት ነው ማለት ከእኛ ሜዳ። ስለዚህ የበረኛ ችግር ይቀርፋል። ቅድም እየሻለውን ፊልሙ ማየት ነው። ሊቢያ ላይ ኢትዮጵያ የቡና ቡድን ይጫወትበት አለ። በዚህ እንቅስቃሴ የቡናን በረኛ እኮ አታዩም፣ የእነሱን በረኛ ነው የምታዩ።
አይመጡም እኮ እነሱ ወደዚህ። ስለዚህ ስጋት አልሆኑብን ማለት ነው። እንዳይመጡ አድርገናል ማለት ወደዚህ እንዳይመጡ ካረግን ምንድነው ስለበረኛ እንኳን እንነጋገር ማለት ነው። አሁን ግን በረኛ በመቀየር አሰልጣኝ በመቀየር በነጃ በመቀየር ከዛ በኋላ ምን እናርግ የሚለው ነገር ነው። ስለዚህ ወደ ለውጥ መሄድ ከሆነ ኢትዮጵያ እግር ኳስ ፌዴሬሽን በቀጣዩ ምርጫ አለ ወደ ለውጥ አማራጭ ሐሳቦች የሚቀበልና በኢትዮጵያ እግር ኳስ ትልቁ ችግር ያለው ሜዳ ላይ ብሎ የሚያምን ከሆነ ነው። የፋይናንስ አመጣለው፣ አደረጃጀት አስተካክላለው፣ እዚህ ቦታ እንትን አረጋለው ሚል ከሆነ ምንም ለውጥ አይመጣም። ወደዚህ የሚመጡ ግን ከሆነ ይሄ ነገር ይጥለቀለቃል። ምክንያቱም መሰለሽ ሌላውም እኮ ሀገር ይፈልጋል በዚህ ነገር መግባት ይችላል። እኛ ምስራቅ አፍሪካ እኮ በጣም ደካማ ነን። አፍሪካ ዋንጫ ቆይተን የምናልፍ ነው። እኛ እንግዲህ ረጅም ርቀት ጥሩ ነን፣ ኢንዱራንስ አለን፣ አጭር ርቀት አንችልም። እግር ኳሱ ጠልና ጉልበት ነው። ምስራቅ አፍሪካ እንዳለ በምዕራብ አፍሪካ ይደቆሳል ማለት ነው። ስለዚህ ምዕራብ አፍሪካዎችን መብለጥ የምንችለው ከዚህ እንቅስቃሴ ስንወጣ ነው። ከዚህ እንቅስቃሴ የምናወጣ ደግሞ ምንድን ነው? እኛ ልጆች ላይ ስንሰራ ነው። እኛ ልጆች ላይ የምንሰራው ምንድን ነው? ባላቸው ነገር ላይ ያላቸው ቴክኒክ እንትን በስልጠና ማሳደግ ስንችል ነው። ያላቸውን ነገር ማናሳድግላቸው ከሆነና ያላቸውን ነገር እያጠፋ ሌላ ነገር ምንጭንባቸው ከሆነ ግን እንደነበረው ይቀጥላል ማለት ነው። ስለዚህ ያው ቢኒያም ጥያቄ ነበረ፣ አሰልጣኞችም መታየት አለባቸው ነው። ማንን ታደርጋለህ የሚል ነበር የመጣው። ሌላው የሱ ሌላ ጥያቄ አሉ። በዚህ እኮ ማስተምራቸው ልጆች አሉ፣ ከኔም ጋር በዚህ ሀሳብ የሚሰሩ አሉ። እኛ ዋናው እንግዲህ ብሔራዊ ቡድን ብቻ ሳይሆን ክለቦችም እስከ ታች ወርዶ ሁሉ እስኪሰራ ነው። ስልጠናው በመላ ሀገሪቱ እንዲስፋፋ ነው። ልጆችስ አሉ ወይ ይህንን ለመተግበር? ተጫዋቹ ማለት የለም ያልኩሽ ለምን እንደሆነ ታውቂያለሽ? ለዛኛው ስልጠና ነው የሌለው። ለዚህኛው ስልጠና እኮ አለ፣ አሳየሽ እኮ። ለዚህ እኮ አሸዋ ነው፣ እንደ አሸዋ የበዛ ነው። እኔ እንደውም አንዴ ደብረ ማርቆስ ሄጄ ነበርና ታዳጊ ፕሮጀክት እየዞርኩ ያለውና በፕሮጀክት የተመረጡ ልጆች አሉና ሜዳ ላይ ምንም ነገር የሚታይ የለም እና በረፍት ኳስ አቀባዮች ኳስ በአየር ላይ ይቀባበላሉ። ይሄ እኮ ከባድ ነገር ነው፣ በአየር ላይ መቀባበል መሀል በገባ እንዲሁም ከኔ ጋር ያሉት ስፖርት ኮሚሽን ሚስሩ እንዲህ እነኛ አልተመረጡም እንዲ ያሉኝ። የተመረጡት እኮ ሌሎች ናቸው። መሮጥ የሚችለውን ምን በላው ራሱ ምንድን ነው የሆነው? ምንድን ነው መሮጥ ትችያለሽ፣ ጉልበት፣ በረኛው ቁመት ያለው እንደዚህ ተብሎ ነው። ግን በዛ ከልጅነታቸው ሰርቶ ምንድን ነው ያስልሽ፣ በዚህ በሰራሽበት ነገር ጥሩ ትሆኛለሽ። ግን ምንድን ነው የሚሆነው? በዚህ ነገር የሚበልጡሻሉ፣ እነኛ ይበልጡሻል። አሁን ስለ ፕሮጀክት ቅድም አንስተን አልነበረ? ታዳጊ ፕሮጀክት ከ90 ጀምሮ ተሰርቶ ወደቀ አላለም። አትሌቲክሱ ነበር፣ አትሌቲክስ የአትሌቲክስ ፕሮጀክት ነበረ። ከአትሌቲክስ እኮ ይወጡ አሉ፣ በዓለም አቀፍ ደረጃ ውጤት ያመጡ። አሁን ምንድን ነው ያሉት? እንደ ሞዴል ኢትዮጵያ የሚያዩ ያለ ኢትዮጵያ ከፕሮጀክት ሰርታ ነው ውጤት ያመጣቸው የሚል ውሸት ነው። አሁን ጀርመን ብሔራዊ ቡድን ዓለም ዋንጫ ወስዷል አይደል እንዴ? ከፕሮጀክት በተገኙ ተጫዋቾች ነው አይደል እንዴ ውጤት ያመጡት? ውሸት እኮ ነው። ከፕሮጀክት በተገኙ ተጫዋቾች ውጤት ማምጣታቸው እውነት ነው። ውሸት የሆነው ምንድን ነው? በፕሮጀክቱ አይደል እነሱ ውጤት ያመጡት። ፕሮጀክት ያለሽን ነው የሚሰጥሽ። ፕሮጀክት ጀርመን ፕሮጀክት ሳይኖሩ 54 የዓለም ዋንጫን ወስዷል፣ 74 ወስዷል፣ 90 ወስዷል። አሁንም ይሄም ወሰዱ በፕሮጀክት አይደለም። ከፕሮጀክት በሰሩትም ባልሰሩትም ዋንጫ ያመጣል። ለምሳሌ ልንገርሽ፣ እኛውን ታዳጊ ፕሮጀክት ቅድም ተገኘ ብሸቻለሁ። አትሌቲክ ከፕሮጀክት በተገኙ ተጫዋቾች ውጤት አምጥተናል ተብሏል። አትሌቶች ሌሎች ሀገሮች እንደሚሉት እነ ምሩጽውና አበበ ቢቂላ ከፕሮጀክት ተገኙ አይደለም እ እዛ ረም የተገኙ ታረ እንዴ ወታደር ናቸው። ፕሮጀክት የሚባል ነገር አያውቁ። ትልቅ ሆኖ ነው የጀመሩት፣ ግን በዓለም አቀፍ አስደናቂ ውጤት አላቸው። እና አሁን እኮ የፕሮጀክቱ የነበረንን ነው አትሌቲክስ ያስቀጠልልን እንጂ ፕሮጀክቱ አረም የሰጠን አለ እንዴ? በእግር ኳስም ውጤታችን ምንም የለም፣ የነበረንን ነው ያስቀጠልልን ፕሮጀክት እንጂ ፕሮጀክት የሚሰጠን ነገር የለም። ቅድም ብዬሻለሁ፣ ናይጄሪያ 16 ዓመት ከህፃናት ጀምሮ በረጅም ርቀት ውስጥ ያሰርተው ሚኒማ እንኳን ማምጣት አልቻሉም። ለዚህ ነው የናይጄሪያ የጋና ሯጭ ማነው። በአጭር ርቀት ሩጫ ግን እነሱ ውጤታማ ናቸው። በፕሮጀክት የነበረን ነው። 8 ዓመት ሰራን፣ 7 ዓመት ሰራን፣ ከታች ወርደን ስራ የሚባለው ነገር ምንም ነገር የለም። ስራው እኮ አንድ አይነት ነው አይደል እንዴ? እላይም ታችም አንድ አይነት ነው። የተበለጥ ነው በስራው ከሆነ እታችም ነው ወሰደን። ከላይ እኮ ማስተካከል እንችላለን አይደል እንዴ? ልጁ ያለውን ነገር በስልጠና የሚገልጽበት እኔ የምሰጠው ስልጠና ከሆነ ይህንን መከተል ነው ያለብን ማለት ነው። በእግር ኳስ ለውጥ የምሰራው ምንድነው? ሜዳ ላይ ባለው ነገር ነው። ቅድም ይሻለሁ፣ በተለይ አሰልጣኞች ማህበር እኔ አሁን ድጋሚ ነው ጥያቄ ማነሳው፣ የትም ቦታ መሄድ የለባቸውም ይህን ማስተካከል እስኪችሉ። የአሰልጣኝ መብት የሚባል ነገር የለም። የአሰልጣኝ መብት ምኑ ነው? የአሰልጣኝ ደረጃ ምኑ ነው? ስልጠናው አንድ አይነት ነው አይደል እንዴ? ደረጃ ማውጣት ምን ያስፈልጋል? ሲሆነ ይሄ የሆነ ለእነሱ አሁን እንግዲህ መሰለኝ የእነሱ ህይወት እኮ ነው ያ ስልጠና አይደለም እንዴ? ህይወታቸውን እኮ ሜዳ ላይ ማስተካከል አይገባቸው
ሌሎች እኮ እየመጡ እየለጠቋቸው ነው አይደል እንዴ? ሌሎች እየመጡ እኮ እየወሰዱባቸው ነው አይደል እንዴ? ነገ እያጥለቀለቁ ይመጣል ፈረንጅ። ኬንያ አንድ ክለብ ብቻ ነበር የራሱ አሰልጣኝ ነበር፣ አስራ ምናምን አሰልጣኝ ከውጭ ነበር ያመጡት። እነኛ አሰልጣኞች እኮ ከጨዋታ ወጡ ማለት ነው። ስለዚህ ሜዳ ላይ ያለውን ነገር ማስተካከል አለባቸው። ሜዳ ላይ አሁን ዓለም የሚከተለውን ስልጠና መተው ነው ያለባቸው። ያ ተረጋግጧል። በቃ ውጤት እንደሌለ 60 ዓመት ፈጀ አይደለም እንዴ? ላለፉት 60 ዓመታት ውድቀት ውስጥ ነው ያለ ነው አይደል እንዴ? ስለዚህ አሁን የእኛን ተጫዋች መነሻ ባደረገ መልኩ እንስራ የሚል ነው። ለዚህ ስልጠና ተዘጋጅቷል። መጽሐፉን በቅርቡ ይወጣል፣ ማኑዋሉን በቅርቡ ይወጣል። ከዚህ በፊት የተዘጋጀ መጽሐፍ አለ። በዚህ መንገድ መሳካት ይቻላል፣ ለውጥ ይመጣል። ካለዛ እንግዲህ በነበረው ነበር መቀጠል ነው። እኔ አሰልጣኝ ሆኜ ብሔራዊ ቡድን ለመስራት አይደለም ያለኝ ነገር ለማሳየት እና ለውጥ ሲመጣ ሁሉ ነገር እንትን ሁሉ ተጫዋች እኮ ተጠቃሚ ሆናል። ነገ እኮ በዚህ እንቅስቃሴ ኡጋንዳ ሄዶ ሊሰራ ይችላል። ኡጋንዳ እኮ ስልጠና ሊወስድ ይችላል አይደል? ሲወስድ ተጫዋች ጭምር ወስዶ ይወስዳል አይደል እንዴ? ተጫዋቻችን በሙሉ ሊጠቀሙ ይችላሉ። ይህ ህዝቡ የሚወደውን ኳስ ደግሞ ተደስቶ ሊያይ ይችላል። ካለበለዚያ እንግዲህ በነበረው እንቀጥል ማለት ነው። አሁን የመጨረሻውን ተነግሮን በረኛ ኬት እናምጣ፣ አሰልጣኝ ኬት እናምጣ። ይህን ያለው የአሁኑ አሰልጣኝ አይደለም፣ ከዚህ ቀደም የነበሩትም እየተናገሩ ነው ሄዱት። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ማድረግ ያለበት ምንድን ነው? አንድ በዚህ ስልጠና ለውጥ ያለመምጣቱ ማመን አለበት። ካመነ ማኑዋሉ ይሰጠዋል። ከዛ በኋላ ደግሞ ወደ ለውጥ መምጣት ይቻላል። አሰልጣኝ ማን ትመድባለህ? አሰልጣኞች አሉ። አሁን ከሌ ብሎ መናገር ይከብዳል፣ ግን ብዙ አሰልጣኞች ማፍራት እንችላለን። በዚህ ወደ ለውጥ መሄድ እንችላለን። ጂኬ ማለት ምን ማለት ነው? ግማሹ የጎል ኪፐር ሲል፣ ግማሹ ደግሞ ገነነና ካሳዬ ማለት ነው ይላል። የትኛው ነው እውነቱ? ጎል ኪፐር ያው ገጥሟል አይደል? ተገጣጠመ። ጎል ኪፐር በምንለው በሚለው አይሻልም? ምክንያቱም ጎል ኪፐርን ከሜዳ ነጻ ለማውጣት ነው ማለት። ያው እንግዲህ ጎል ኪፐር በጣም እንትን ብሎታል። ቅድም እየሻለሁ እኮ አሁን ሁሉ በረኛ፣ እኔ የኢትዮጵያ ብሔራዊ ቡድን አንድ በረኛ አስታውሳለሁ፣ እዚህ ጫወትና ውጭ ሲሄዱ ጂሱ ያስገባለችው ላይ ተጎድቻለሁ ብሎ ፍራቻ ነው። አንድ ደግሞ በረኛ በቃ አልመጣም አለ ለብሔራዊ ቡድን፣ ራሴን አጠፋለሁ እስከ ማለት ደረሰ። ምንድን ነው በረኞቻችን በቃ ውጭ ሲሄዱ ብዙ ጎል ይገባባቸዋል። ስለዚህ መመረጥ አይፈልጉም። በቃ አንዳንዱ ልክ እንትን ቀን ይጎዳሉ። አንዴ እንደውም የትሬኒንግ እያደረጉ ነው በረኞቹ፣ እና አንዱ አነከሰና ወደቀ። ያኛውም አሞኛል ብሎ ወደቀ ቤንቹ። ምክንያቱም ለምን እንደወደቀ የገብቶታል፣ ላለመሰለፍ ነው። እና ያ ምንድን ነው በረኞቻችን ላይ በቃ በረኞቻችን ነው ተጠያቂ የሚሆኑት አለ እንዴ። አሁን እኮ የውጭ በረኛ አመጣናል እንዴ። አሁን ለምሳሌ ባለፈው ጊዮርጊስ ሲጫወት ነበር ከቱኒዚያ ክለብ ጋር፣ አራት ጎል ነው የገባበት። የእኛ አቤል ደግሞ አምስት ጎል ገብቶበታል። ሁለቱም ለኮከብነት ተወዳድሯል። ትልቆቹ ናቸው ብዙ ጎል የገባቸው። የእነሱ እኮ ችግር አለ በቃ እዛ ድረስ ይመጣሉ። የውጭ በረኛ ማመጣን የሀገር ውስጥ በረኛ መጣን፣ በኢንተርናሽናል ጌም ለውጥ ማምጣት አልቻለም። ስለዚህ በረኞቻችንን ነጻ የሚያወጣው ምንድን ነው? ይህ እንቅስቃሴ ነው። ስለዚህ ጂኬ የሚለው በዚህ የሚገልጸው ይመስለኛል። አዎ፣ ሌላው የሚለውንም እንቀበላለን። ስለገጠመ አትዋሽም። ስለገጠመ ገጥሞ ነው እንጂ ለበረኞች ነው ነው ምስም። ምክንያቱም አሳማኙ የቱ ነው? አሳማኙ የበረኞች ነው አይደል? ስለዚህ በረኞች ላይ ያለውን ነገር በዚህ መንገድ ይሆናል ማለት ነውና እንግዲህ ስልጠና መስተካከል አለበት። አደራ ብዬ የምለው ቅድም ማርያት አሰልጣኞች ማህበር አሰልጣኞች ተነጋግረው ሌላ ቦታ የትም ይሩ ባያወር ጥሩ። ስለ ኢትዮጵያ ስራ አስኪያጅ ኮሚቴ ምርጫ፣ ስለ ደረጃ አወጣጥ፣ ስለ መብት ምናምን ነገር ባያወር ይሻላል። መብታቸው ሜዳ ላይ ነው ያለው። ሜዳ ላይ ያለውን ስልጠና ካስተካከሉ እነሱ በጣም ሀብታም፣ የኢትዮጵያ ህዝብ ያከብራቸዋል። አሁን እኮ አሰልጣኞች ምክንያት ሲሰጡ የመከበሩም ነገር እየወረደ እየሄደ ነው አይደለም እንዴ? ስለዚህ አሰልጣኞች ሁሉ ክብር እያጡ ነው። አሁን አንድ አሰልጣኝ ከቦታ ቦታ ምንድን ነው ከሌ ተባረ ይላል አይደል? እኔ ሽፍት ነው ምለው ሽፍት ነው ምለው ማለት ሽግግር ነው ምለው ከዚህ ወደ ዝውውር፣ ታውቂያለሽ የስራ ዝውውር ዝውውር አረገ ነው ምለው። አዎ ዝውውር ምልሽ ከዚህ ወጥቶ ወደዚህ ይገባል። ምንም ትርጉም የለም። ስለዚህ ለአሰልጣኞች ያለው ክብር ሰው እየወረደ ነው። አንድ አሰልጣኝ እኮ ይጨበጨብለታል አይደል? ለውጥ ቢያመጣ ያን ለውጥ ለማምጣት ነው ማለት። ስለዚህ ሜዳ ላይ ዓለም የሚከተለው እንከተል ማለት ምን ማለት እንዴ? ይሄ እኮ በጣም እንትን ሊያደርግ ነው የሚገባ ነው። ዓለምን እየተከተልን ያለው ውድቀት የሚያመጣ ከሆነ መሄድ አለብን። አርያት መመርመር እኮ አለብን። ተምሮ የለም እንዴ? ብዙ ነገር እኮ ትምህርት ያላቸው ናቸው አለ እንዴ? ባለማድረግ ተማሪዎች ናቸው አለ እንዴ? መመርመር ያለባቸው አዋጣል አዋጣም ብሎ መሄድ አለ እንዴ? ስለዚህ ዓለም የሚከተለውን ከመከተል እንግዲህ እኔ ስንት ለፍቼ ደክሜ እኔን ስልጠና የቀረጽኩት እኔ እኮ ማግኝበት ጥቅም የለም። ለእነሱ እንኩ እኮ ነው ያልኳቸው። አይ አንቀበልም አይነት ነው። እሺ በእናንተ ነገር አምጡ። እኔ እኮ ተመልካች ነኝ። ከፍዬ እገባለሁ ስቴዲዮም የሆነ ነገር ማየት የለብኝም? አገሬ ስታሸንፍ ማየት የለብኝ? ሁል ቀን እኛ አሁን የኢትዮጵያ ቡድን ጋና ሲሄድ ሰውም እንደሚያስብ ታውቂያለሽ? ስንት ይገባብናል ነው ሁሉም የሚያስበው እንደዚህ ነው። የኢትዮጵያ ቡድን አልጄሪያ ሲሄድ ስንት ይገባብናል ነው ሁሉም የሚያስበው ማለት ነው። እኛ ና አሁን የእኛ አትሌቶች ሲሮጡ ምንድን ነው ወርቅ ነው የምንጠብቀው አይደል? ከወርቅ ውጭ ማንም ሰው አይፈልግም።
አሁን ኢትዮጵያ ቴሌቪዥን አይቻል ለብር እንኳን ደስ ያላችሁ ይላል አይልም። ወርቅ ስናገኝ ነው አይደል? ብር እኮ ማንንም አይፈልግም። ያው ብር እኮ አሁን አንድ እስራኤል ቡድን ኦሎምፒክ ናስ ሜዳሊያ አግኝቶ ግብዣ ጋብዞ ነበር። የኛ አትሌቶች ሁሉ ተጣልተው አሰልጣዮች ሁሉ መስታወት ሁሉ ተሰብሯል። ወርቅ አጥተን ነበር። ያቺ ቻይናዋ በመሃል ገብታ እንትን አላለችንም? 10000 ሜትር ለዳራርቱን አልፋ ሄዳ በዛች ወርቅ ማለት ነው። እኛ እኮ ሌላ ወርቅ አለን። እነሱ እኮ ናስ አግኝቶ አብደዋል። ያን ሁሉ ብር አውጥቶ ሊጋብዙ እኛ እኮ ብር አንፈልግም እኮ እርግጠኛ ስለሆነ እኮ ነው በእኛ አትሌቶች አይደል እንዴ? እንዲህ ሲሸነፉ አትሌቶቻችን መግቢያ እኮ ያጣሉ አይደል እንዴ? የዓለም እኮ ነው። እኛ እኮ የአፍሪካ ትንሽ ብናሸንፍ እኮ ሰው ምንድን ነው የሚሆነው? እንዴት ነው የሚያብደው አይደል እንዴ? ስለዚህ ያንን ክብር ለማግኘት እኮ አሰልጣዮቻችን መልፋት አለባቸው። ይህንን እኮ ለማግኘት የሚያስችለን ነገር መስራት አለብን። ግን አሁን እየሰራን አይደለም ያለ ነው። እባካቸው እንግዲህ አሰልጣዮች ማህበር ደግሜ ነው እነሱን ነው የትም ቦታ ችግሩ የለም፣ ችግሩ ሜዳ ላይ ነው ያለው። ስልጠናውን መርምሮ በሚያዋጣን ነገር መስራት አለብን። አይ ይሄ ያዋጣን ካሉ ለውጥ ማምጣት አለባቸው። ካለበለዚያ እከሌ ያስበላኝ በረኛ የለኝም ምናምን የለኝም በሚለው ምክንያት አንፈልግም። ትልልቅ ሰዎች ናቸው። እኔ ድሮ እንደውም አሰልጣዮች 300-200 ነው ደሞዛቸው። ያኔ እንግዲህ በቂም ገንዘብ አያገኝም፣ ስለ ቤተሰብ ያስባሉ ያለች። አሁን ግን ከፍተኛ ገንዘብ ዝውውር አለ፣ ከፍተኛ ገንዘብ ይገኝበታል። የተሻለ የተሟላ ነገር አለ፣ ትጥቅ አለ፣ ሜዳ አለ፣ ሁሉ ነገር አለ አይደል? ይሄ ነገር ከተሟላላቸው ማምጣት አለባቸው። ከታች ካልሰራ ለውጥ አይመጣም። ይህ ምክንያት መሆን አለበት የለበትም? እና እነኚህ ነገሮች መስተካከል አለባቸው። እንግዲህ የኢትዮጵያ አሰልጣኞች ማህበር፣ የኢትዮጵያ አዲስ አበባ አሰልጣኞች ማህበርም ሜዳ ላይ ስሩ፣ ሌላ ቦታ ትሄዱላል። መልካም። እንግዲህ ያው ገነነ፣ እንግዲህ ከዚህ በኋላ የሚነሱ ሀሳቦች ሊኖሩ ይችላሉ፣ ጥያቄዎች ሊነሱ ይችላሉ። ና እዛ ላይ መልስ እንድትሰጥልኝ ልጠይቅህ ነው። አመሰግናለሁ። ያራት ከዛሚ 90.7 ኤፍኤም ስፖርት 624 ነበር ስታደምጡ የቆያችሁት። የምንወዳችሁ አድማጮቻችን፣ የዛሬው ጉዳያችን ደግሞ በስልጠና ዙሪያ ነው። እንደዚሁ ውይይት እያደረግ ነው ከጋዜጠኛ ገነነ መኩሪያ ጋር ያደረግነው ቆይታ ይህንን ይመስላል። በዚህ ዙሪያ ሀሳብ አለኝ እንዲሁም ደግሞ የራሴ የስልጠና ፍልስፍና አለኝ የምትሉ አድማጮቻችን በራችን ክፍት ነው፣ ልትመጡ ትችላላችሁ። ለገነነም ጥያቄ ያላችሁ ካላችሁ ደግሞ በዚሁ በስፖርት 624 በኩል ምላሽ እንዲሰጥበት እናደርጋለን። ስፖርት 624 ነበር ስታደምጡ የቆያችሁት። የምንወዳችሁ አድማጮቻችን ከኛ ጋር ስለነበራችሁ ስላደመጣችሁ እጅግ አድርጌ አመሰግናለሁ።